ተመልሰ ተገናኝተን አልተመልካቾቻችን እንደተከታተላችሁ የምትገኙት ዝብት ነው እኔ እንዳልከኝ የሚተላለፈው በጄቲቪ ኢትዮጵያ ነው አንተ ልጅ ቀስበል አላሉ ቀስል ማለት ሞክራለሁ እንግዲህ ያው ያወራን ምን ገኘው ትዝብት ነው እንግዲህ ሌላው ምናነሳው ቀደም ስለ ሙዚቃ ነግሬያቸዋለሁና ሙዚቃዎቻችን ላይ ፈረንጅ ክሊፕ ላይ እስከሳስ ጨፍር ብራን ከታየ ወይ ፈረንጅ ስልምን ስለዛ ላይ ፈረንጅ ሀገር ነው አገር ግባ የሚሉ ሙዚቀኞች አያስቋቸው እዛው ነው ሀገር ግባ ሀገር አየሩ እዛ አየር የለም እንዴ ሀገር አየሩ እኮ በጡ ተራራው ከን ተራራው ምናም ይላሉና ስታዩት እኮ ፊቱ ምናም ተስማምቶታል ተመችቶታል እዛ እየኖረና ምን አየር ያዘብን ነው እንደኛ ላይ ብቻ ሀገር ግባ የሚሉ ዘፋኞች እኔ ያስቁኛል እዛ ሆኖ እንዴት ነው ና የሚሉን የት ነው ምን መጣው ሀገር ግባ ኑ ግቡ ኑ ኑ ኑ ናዚግ ሆናችሁ እዛ ያለው ናግባ በሉ እዛው ናችሁ ሀገር ግባ ሀገሬን አፈቀኝ ኑዋ ትኬት ቆርጦ መምጣት የኛ ያለ በጣም ታምር ነው እንዴ ብቻ እንደዚህ አይነት ነገሮችም ያስተዛዝቡናል ያወራን ምን ገኘው ስለ ፈረንጅ እኛ ለፈረንጅ ያለን አመለካከት ምን ይመስላል የሚለውን ነገር ነው የታዘብን ምን ገኘው አንድ ዘና የሚያረግ ጥያቄ ይዤ ወጣ ብዬ ነበር ሰዎች የመለሱልኝ መልስ አለ ቻይና ፈረንጅ ነው እንዴ ብዬ ጠይቄያቸው ሰዎች ምን አሉ ቻይና አይደለም ቻይና ይኑ ቻይናማ ፈረንጅ አይደለም ፈረንጅ አሜሪካኖች አውሮፓኖች ናቸው ቻይና እሱማ ኢትዮጵያዊ ነው ቻይናዊ እኮ ኢትዮጵያዊ ነው እዚህ አንድ የሚኖሩት ትላንታውን ከኔ ጋር ሽሮ ሲበላ ነበር አንዱ ቻይናዊ እና ቻይኔ አንተን ፈረንጅ አይደለም ቻይና ፈረንጅ አይደለም እነሱ ኢሻ ያሉ ኢሻዎች ናቸው ስለዚህ ፈረንጅ አይደለም ቻይና ቻይና ፈረንጅ አዎ ነው ቻይና ፈረንጅ እኔ ሰው ነው ፈረንጅም ምንም በቃ ሰው መሆኑን ነው ማቀው በሰውነቱ ነው መለከው ፈረንጅም ይሁን ምንም የውጭ ዜጋ ነው ከሌላ ዓለም የመጣ ዜጋ ነው ቻይና ማን ፈረንጅ ጋር ደረሰው ቻይና ፈረንጅ አይደለም በኔ ፈረንጅ አይደለም ቻይና እንዶ እንዴ ቻይና በጫማ ያቃጠለን በምን አሁንማ ተዋዋዚውንም ከኛ ጋር አብሮ ያው በስናፍጩን ይበላ ይቃጠል ከኛ ጋር ያቃጠለን እንዴ ቻይና በቃ ኢትዮጵያ ይበላቸው አሁንማ ምን ማይገቡበት ቦታ አለ ጉራንጉር ገብተውኮ እነሱ ናቸው ተከራካሪ ምግብ ራስ የሚከራከሩት ምናምን ነገር ሂሳብ ላይ አንደኛ ቁምጫባ እንዴ እና እኔ እነሱ ቻይና ከፈረንጅ ነው ብዬ አላስቡ የቀላ አበሻ ነው እንደውም እሱ እኔ ቻይና ነጭ ስለሆነም ፈረንጅ ብለን እናስባለን ፈረንጅ ነው በቃ ነው እንዴ ግልጽ ነው ቻይናዊ ነው ፈረንጅ አይደለም ያው እዚህ ስላሉ አሁን ተዳቅለዋል ኢትዮጵያዊ ናቸው አው እንግዲህ ዘና እንዳላችሁ በጣም እርግጠኛ ነኝ ዘና አርጓችኋል ቻይና አው ኢትዮጵያ ነው እኛ ጋር ተዳቅሏል አሁንማ ተጋብተዋል ምን አሁንማ በቃ የሌሉበት አለ ብቻ እንደዚህ አይነት ነገሮች አሉ ይኖሩ ጥሩ ነው ሰው ጋር ወደው አገራችን ወደው ነው የኖሩ ያሉትና ጥሩ ነው ብቻ የታዘብን ነው ምንገኘው ተመልካቾቻችን እንግዲህ ባንድ ወቅት ላይ ታዋቂቷ ጥቁር አሜሪካዊቷ የቴሌቪዥን መርሃ ግብር አዘጋጅ ኦፕራ ዊንፌሬ ባንድ ወቅት ኢትዮጵያ በመጣችበት ሰዓት እንግዲህ ከአውሮፕላን ማረፊያ እንደወረደች የታዘበችው ነገር በሰጠችው ከተጻፉት መዛግብት ላይ ነው ያገኘሁትና መታ አጋጣሚ ያቺ ቴሌቪዥን አዘጋጅ ታዋቂቷ ጥቁር አሜሪካዊት ጋርዶቿ ነጭ ነበሩ ጋርድን ብለው አዎ እነዚህ ጣባቂዎቿ ነጭ ነበሩና ልክ እሷ ስትመጣ አቀባበል አትዞሮ ያያት የለም ከኤርፖርት ጀምሮ እና በሰዓቱ ለጋርዶቿ ለፈረንጆቿ በጣም እንክብካቤ ሲያደርጉ አይታ በጣም የታዘበችውን አንድ ንግግር ጥላለች ኢትዮጵያ ምን አለች ንግግሯ ላይ ትችት ነገር ነው ንግግሩ ኢትዮጵያ የጥቁር ህዝቦች የነጻነት አገር ትባላለች እንጂ ራሷን እንደ ጥቁር የምትቆጥር አገር አይደለችም እንግዲህ ትልቁ ችግራችን እኛ ራሳችን እንደ ጥቁር ያያየን አይደለም ማለት ነው ብዙ ጊዜ በንግግር ላይ እንደው ታዘባችሁ አጣቁም ጥቁር ለሌሎች አፍሪካ ሀገሮችን ስናነሳ ጥቁሮች ነው ምንለው እኛስ ጥቁር ይሄው ምንን አታዩም እዚህ አልፈቃው ይሄን እንግዲህ መዳናለም ነው የሰጠው ከላይ ነው ተቀርጾ የሰጠኝ አልፈቃው አልሰርዘው አልደልዘው ወይ እንዴ ሲል አንዱ ምን ትዛል አንዱ ምን አለኝ እንዳልክ ብዙ አትለፍልም እንደዚህ መጥቼ በዚህ ቦን ጎን ነው ቀይ ማረጋለኝና ምን ለማለት እንደፈለጋ አላቀም ብቻ እንደዚህ አይነት ነገሮች ያስተዘቡና ራሳችን እንደ ጥቁር አመነን አለመቀበላችን ነው ይላል አንድ መጽሐፍ ሳገላብጥ ያገኘሁትና ብዙ ጊዜ ራሳችን እንደ ጥቁር አለማየታችን ነው ተጽዕኖ ያሳደረም ይገኙ ይባላል ብዙ ጊዜና ራሳችን እንደ ጥቁር ማየት አለብን የጥቁር ህዝቦች መኖሪያ ነን እኛ
ጥቁር ህዝቦች የሚኖሩባት እቺ ውድ ሀገር ለብዙ አፍሪካውያን ኩራት ሆናለች። ስለዚህ ለብዙ አፍሪካውያን ኩራት የሆነች ሀገር ያኔ በቀኝ ያልተገዛች ሀገር አሁን ደግሞ በሐሳብ ቀኝ ተገዝተን ነው ያለነው። በሐሳብ ቀኝ ተገዝተን ነው ያለነው። ሁሉ ነገር ፈረንጅ መስለናል። ሁሉ ነገር ልክ ነው። ፈረንጅ በቃ ፈረንጅ ትክክል ነው። ፈረንጅ አይሳሳትም። ፈረንጅ አይሰርቅም። ለዛም ነው ማንፈትሸው። አረ ለምን እንደው ብቻ እነዚህ አይነት ነገሮች አሉ። የታዘብን ነው የምንገኘው። ተመልካቾቻችን የተከታተላችሁ የምትገኙት ትዝብት ነው። እኔ እንዳልከኝ የሚተላለፈው በጄቲቪ ኢትዮጵያ ነው። አንተ ልጅ አታድርቀን ዘና አድርገን ምንድን ነው የምታደርቀን ምናምን ካላችሁ ቅድም ስለ ለአበሻ የተከለከሉ ለፈረንጅ የተፈቀዱ ነገሮችን ታዝቤ የለ እና ከሲጋራ እንግዲህ በጣም የሚገርም ሲጋራ ጫጫስ አየሁ እኔ። ይሄ ሲጋራ ጫጫስ በጣም ምን አይነት እንደሆነ ስለገረመኝ ነው። እኛ ሲጋራ ማጨስን አጥብቀን ነው የምንቃወመው፣ አጥብቀን። ምክንያቱም ሲጋራ በጣም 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 ጤናን የሚጎዳ በጣም በጣም ከባድ ነገር። እንደውም አሁን አሁን ጊዜ ምንድን ነው የሚባለው፣ አሁን እንደ እርድናም የተቆጠረ ከሲጋራ ሺሻ ይሻላል ተብሎ ደግሞ ሺሻ በጣም የተለየ ቦታ እየተሰጠው ነው። እና ጥናቶች ምንድን ነው የሚሉት፣ አንድ የምንስበው ሺሻ አንድ የሚሳበው ሺሻ ከ150 ሲጋራዎች ይበልጣል ነው የሚለው። እና በጣም ከባድ ነው እሱም ሲጋራ በጣም በተለይ በወረርሽኝ ደረጃ ሰውን እየገደለ ያለ። እንደውም ጥናቶች ምንድን ነው የሚሉት በኤችአይቪ እና ሳምባ ራሱ ያን ያክል አይገሉም ነው የሚለው። ሲጋራና በርካታ ሰዎችን የገደለ ይገኛል። ስለ ሲጋራ በአንድ ርዕሰ ጉዳይ እንመጣለን። በርካታ ነገሮችን ይዘን ከጤና ጋር እያይዘን የጤና ጉዳያችን እንታዘባለን። ጤንነት አጠባበቃችን ምን ይመስላል በሚለው ርዕሰ ጉዳይ ሲጋራና መሰል ነገሮች እናነሳለን። ብቻ እንደዚህ አይነት ነገሮች አሉ። ግን ይሄኛው ሲጋራ ጫጫስ ትንሽ ገርም ስላለኝና ወጣ ስላለብኝ ነው። እስቲ እና ጫጫስ ይዩት። ተመልሰን ተከታተላችሁ ተመልካቾቻችን፣ ዘና እንዳላችሁ እርግጠኛ ነኝ። እንግዲህ አው ቀድም የነገርኳችሁ ነው የሚገኘው የታዘብነው የሚገኘው እንግዲህ ከዛሬ 40 ዓመት በፊት የመጣ አንድ ኢትዮጵያውያን ላይ የተጸናወተ ነገር አለ። ከ40 ዓመታት በፊት የነበረ ምንድነው ውጭ ሀገር ለመሄድ አሁን የጻናትን ድሮ እንግዲህ ልጅ ያለን ትምህርት ሲጨርስ ስታርግ ምን ቦታ ትፈልጋለ ምናምን፣ እኛ ዶክተር ምናምን ፓይለት እንላለን። ማን ነው ብቻ ይሆኑም አሉ። ብቻ እንደዚህ እንላለን። አሁን ምንድነው የሚባለው መጨረሻ ላይ አሁን ምን መሆን ትፈልጋለህ? ውጭ ሀገር መውጣት ትፈልጋለህ ተምሮ ሲጨርስ አድጎ ሲጨርስ እና ውጭ ሀገር ለመውጣት ያለን ነገር ጥሩ ነው እኮ ያው ትምህርት፣ ግን ሄዳችሁ አትቅሩ በዛው እውቀቱን ይዛችሁልን ጥበቡን ይዛችሁልን እንጂ እውቀቱን ይዛችሁ ሳትመጡ ድርቀቱን ይዛችሁ መጣችሁ አታሰቃዩን። እዚህ አንድ የተነገረ ወግ አለ። አንድ ውጭ ሀገር የተማረ አበሻ ኢትዮጵያዊ ሄዶ እንደመጣ ገጠር አካባቢ ይሄዳል ለጉብኝት ይሄድና አንድ አባት እያረሱ ይመጣል። ከሩቅ ይመጣና ያያቸውና ሳሜዚንግና ኢትዮጵያ እኮ ነው ትንሽ ሄዶ እንደቆየ ነው እና አባት በጣም ደስ ይላል፣ ግን ምድር እንደምትሽከረከር አባት ያውቃሉ ስል የኔ ልጅ እኔ ምድር ስትሽከረከር አልያዩም፣ የኔ ቤትም እዚህ ነው፣ እኔም እዚህ ነኝ፣ መሬቴም እዚህ ነው፣ የትም አልተሽከረከርኩም፣ ይልቅ እንዴት አርሼ ውጤታማ እንደምሆን ንገረኝ አሉት ይባላል። እና እውቀቱን ይዛችሁን ድርቀቱን አታምጡ፣ እውቀቱን አምጡና አካፍሉን እንጂ ስልጣኔውን ይሄ አለባበሱን ማስቲካ አስተኛኘኩን ምን ያደርግልናል? ማስቲካ እንዴት ነው የሚታኘክ ምናምን ነገር ለእኛ ምን ያደርግልናል? እና እንደዚህ እውቀቱን ነገር አምጡልን፣ እኛም እናንተ ጋር አሪፍ በዛ ብቻ ደስ ይላል። የአምነት ቆታችሁ ከእኛ ጋር ነው እየሆነ ያለው። ትዝብት ነው ፕሮግራሙ። እኔ እንዳልክ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ብቻዬን አትለፈለፍኩ። ሰዎች በድጋሚ በዚህ ጉዳይ ምን አሉ? ትላልቅ ሆቴሎች ላይ እንኳን እንደ ከስተመር እኩል አትታይም። በቃ ልክ እንደ ቪአይፒ ለእሱ ለየት ያለ ነገር ነው ምናምን። ይሄ መልካም አይደለም። በቃ ከኢትዮጵያዊነታችን እንትን በጣም ወጣ። ለምሳሌ የትም ቦታ ላይ ብትሄድ እኔና አንድ ፈረንጅ የሆነ ቦታ ላይ ለመስተናገድ ብንገባ ቅድሚያ የሚሰጠው ለእሱ ነው። ስለዚህ ይሄ አሁን ኖርማሊ አሁን በእኛ በኩል ላይ ያው አክባሪነታችን ነው የምታየው። ግን የራስህን ሰው ሳታከብር እነሱ ላይ ያንን ክብር ማድረጉ ተገቢ አይደለም። ስለዚህ በትክክል ነው መሄድ ያለብን ማለት ነው። ስለዚህ በጣም የወጣ እንትን መሰጠት የለበትም። በጣም እንትማል እኔም አንተም እኩል ነን፣ ያን ፈረንጅ እኩል ነው፣ በዛ ደረጃ ላይ ነው መታየት ያለበት የሚል ነገር ነው ያለኝ። እኔ እንደ ከሌላ ዓለም እንደመጣ ሰው አክብሮት መስጠት፣ የተለየ ግን ከሰው ከኛ በላይ አድርገን ማሰብ የለብን። እንደኛው ክብር መስጠት፣ እንደኛው ሰው ክብር መስጠት፣ ለኛም ክብር እንዳለን ሁሉ ለዛም ሰው ክብር መስጠት ነው። ከኛ በላይ የሆነ ነገር አለመስጠት። ባንክ ቤትም ገጥሞኝ ያውቃል። እንደገና ደግሞ ሆቴል ምናምን ነገር ስገባ ተጣልቼ ያውቃለሁ ከጥበቃ ጋር ማለት ነው። ለምን ቀድሚያ እኛን ያው ይፈትሽና እነሱ ዜጋ አይተም አይፈተሹም ማለት እና ለምን እንደዚህ የምታደርጉት ብዬ ተቃውሞ ያውቃለሁ። እኔ ወደ ቦሌ አካባቢ የሆነ ሆቴል ገብቼ ጠሪቼ ሁሉ አጨብጭቤ ያልመጡበት አጋጣሚዎች ነበረ እና በኋላ እንደምንም ብዬ የሚጠቀመው ነገር ትኩስ ነገር ተጠቀምኩኝና ፈረንጁ ምንም ሳይሰጠው ሲሄድ እኔ 10 ብር ሰጠሁት ለልጁ ማለት ታች እንድለው ነው ያደረኩትኝ። ይህ ምንድነው ነጭ ስለሆነ ዶላር ይዞ ስለመጣ የሆነ ነገር ያሸክመኛል የሚል የአናሳ አመለካከት ነው። አዎ በጣም አስቸጋሪ ነገር ነው። በየቦታው እነሱ ናቸው። እነሱ ሳይፈተሹ ሲገቡ እኛ እየተፈተሽን እንገባለን። ለእነሱ ቅድሚያ ምናምን የመስጠት ባህሪ አለ።
ምን በቃ ምንም ይዞ አይገባም መሰለኝ በዛ አንፃር ነው። እኛ በአጋጣሚ ነው እኛ ትብርት ውስጥ የውጭ ሀገር ዜጎች ተማሪዎች አሉ ማለት ነው። እና አስተማሪው ባስተማር በአማርኛ ያስረዳንኛል። ያው አማርኛ ስለማይችል እጀውጡና ሰር እኛ አማርኛ ስለማንችል በእንግሊዘኛ አርግልኝ ይሏል። አስተማሪው ሰዓቱ ሙሉ እንግሊዘኛ ወራል ማለት ነው። ከዛ እኛ እንግሊዘኛ ማንችለው ደግሞ ያው አውጥተን አንችልም ብንል ያው ልንባረር ነው ከባ። ስለዚህ የሁሉ ችግር አለ። ይሄ የሚመጣበት ግን እኛ እነሱን ለስራዎቻቸው እነሱንም የከበረ ቦታ አርግን ስላስቀምጥናቸው ነው የሁሉ ችግር የመጣው ብዬ አስባለሁ። እንደ ዜጋ ቅድሚያ ለራሳችን እኛ ራሳችንን ስናከብር ነው ነጭም ያከብረናል። ስለዚህ ለኢትዮጵያዊም ለነጭም እኩል ነው እንተናችን መሆን ያለበት። መዝናኛ ቦታ ላይ የገጠመኝ ነገር አለ ማለት አብረን እኩል ተሰለፈን እኩል ደረስንና ለሱ ቅድሚያ ቢራ ለመግዛት ማለት ነው ቅድሚያ ለሱ ሲሰጠው ለምን ለሱ ይሰጣል ቅድሚያ? እኩል ደረሰናል እኩል ይሰጠናል አልኩኝ። በዚህ ነገር እንደውም ሰው ደስ ብሎት ልክ ነህ ምናምን ነገር የሚል ነገር ማለት ነው። ቅድሚያ እኩል ከደረሰን ለሱ አስቀድሞ መስጠት ያ ነገር ምንድነው እሱ የበላይ ነው እንደማለት ነው አይደል? ተመለሰ ተከናተራ ለከታተራችሁ የምትገኙት ዝብት ነው። እኔ እንዳልክ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ተመልካቾች እንግዲህ ስለ ቅድም ስለ ፈረንጅናኛ የታያዘው ነገር የመጀመሪያው ትምህርት ነው ብያቻለሁ። እንግዲህ ከትምህርት ጋር ተያይዞ ቃለ መጠይቅ በማድረግበት ሰዓት ላይ በጣም አንድ የሚገርም የገጠመውን ነገር አንድ ተመልካች ነገረኝና እስኪ እንከታተለው። ምን አለኝ? ለኔ የገጠመኝ ምንድነው ለምሳሌ ባህር ዳር ዩኒቨርሲቲ ነበር ማስተምርና አንድ የአዲስ አበባ ዩኒቨርሲቲ መምህር ዶክተር ነው ከሌላ ፈረንጅ ጋር መጣ። ሁለቱ ማለት ዶክተሩ የፈረንጁ አለቃ ነው ባይዘይ ዶክተሩ ማለት ነውና አብረው መጡና ፈረንጁን አስገብተው እሱን ፈተሹትና የሱ አለቃይ ነው እኔ መታወቂያ ላሳይም ብሎ ግብግብ ሲገጥም ትዝ ይለኛል ማለት ተጣሉ። አልገባም አለ። እኔ ማሳየት አልፈልግም ምክንያቱም ፈረንጁ ነው። ፈረንጁ ደግሞ ሂዝ ማይ ቦስ ይላል አለቃይ ነው ይላል። ግን ያን ቀን እኔ ደዚህ በዚህ ደረጃና አው እንግዲህ ሰምታችሁታል። በቃ እንዲህ ነው ብቻ ታዘቡልኝ። እንተዛዘባል ያስተዛዝበናል። ጥሩ አይደለም። እኛ እርስ በርስ ካልተከባበርን ማን ያከብረናል? እኛን ካላከበርን ከውጭ የሚመጣው ይነቃናል፣ ይረግጠናል። አረ እንደውም አንድ የገረመኝና አስተያየት ደግሞ ሌላ እስቲ አንድ ግርም ያለኝ አስተያየት አለና እስቲ እንን ተከታተሉት። እና ደግሞ አሁን ለምሳሌ አንድ አበሻ አንድ ፈረንጅ እዚህ ቢኮረኩም ሌላ ሶስት አበሻ መጥቶ አበሻውን ይኮረኩም። ይሄም አለ እንደዛ አይነት ነገር ስላለ ያው በጣም አስቸጋሪ ነው። አዎ እንግዲህ አታችሁታል። አንድ ፈረንጅ አበሻ ቢቆረቁም አራት አበሻው መጥቶ አበሻውን ይቆረቁመዋል አሉና እውነት ነው እንደ ነገር ብቻ ሊኖር ይችላል። እንደዚህ አይነት ነገር ሊኖር ይችላል። ቅድሚያ ለነሱ መስጠት በቃ አይቀጡም ወይ ብዙ። ከዚህ ጋር እንግዲህ ተያይዞ ቅድም መነሻ ላይ እንደነገርኳችሁ የዚህ የዛሬው የትዝብት ርዕሴ መነሻ ሞሃ ዘጥበባት ዲያቆን ዳንኤል ክብረት የጻፈው እኛና የመጨረሻዎቹ ከሚለው መጽሐፍ የተነሳ ነው እና ከዚያንን መሰረት አድርገን ነው የተነጋገር የምንገኘው። መጽሐፉ ላይ አንድ የተጠቀሰው ምሳሌ ምንድን ነው የሚለው በርካታ ኢትዮጵያውያን ተሰልፈው በነበሩበት ወቅት ላይ የላፕቶፕ ኔትወርካቸውን የስልክ ኔትወርካቸውን ለማስከፈት ይመስላል ጽሁፉ እንደዛ ነው የሚለው እና ጥናት የሚለው ነገር አፌ ላይ ለምደሆነ ጽሁፉ እንደዛ ነው የሚለው እና ተሰልፈው ባሉበት ሰዓት ላይ አንድ ህንዳዊ ነው የሚለው እንግዲህ ጽሁፉ ቀጥ ብሎ መጣ ቀጥ ብሎ ገባ ብዙ ተሰልፎና ወዴት ነው የምትሄደው ስል እንዴ ፈረንጅ እኮ ነው ምናምን ይሂድ ችግር የለው ምናምን። ከዛ እርስ በርስ እዛው ሰልፍ ላይ የነበሩ ሰዎች መናገር ጀመሩ። እኛስ ቅድም ድረስ የተቆየ ነው ከኋላ የነበሩ ትልቅዬ እናት ሰልፍ ላይ ድክም ብሎ ወገባቸው እንደዛ ዝሎ ለምን ይለፋል አላችሁም እንዴ አንድ ሰው አይደል እንዴ ምናምን አሉ ይባላልና የሰው ትርፍ የለውም ስል ምን ትዝ አለኝ እንግዲህ ብዙ ጊዜ ጎረቤት እርስ በርስ ጸብ ይኖራል መቼስ እርስ በርስ አንዱ የፍቅር መገለጫም ይመስለኛል በቃ ሲጣሉ ተመልሶ ሲታረቁ ሲጣሉ ደስ ይላል እንደዚያ ነገር እና ሴትዮዋ አንድ ልጅ ነበራት አሉ እንግዲህ በተረት ደረጃ ነው እና ያቺ ጎረቤቷ ደግሞ ሰባት ልጅ ነበራት አሉ እና በሚጣሉ ሰዓት በልጅ ነው ብዙ ጊዜ እናቶች የሚጣሉት ያው ይታወቃል። በልጅ የተነሳ አይችሉም እናትም ወላጅም አባትም በልጅ አይችልም እና በልጅ የተነሳ ይጣላሉ ብዙ ጊዜ እና አንድ ልጅ ናት እንኪው አንድ ልጅ ምናምን ትላለች አንድ ልጅ ያላት እና እቺ ደግሞ ሰባት ልጅ ያላት እናት የሚገርም መልስ ትሰጣለች። የልጅ ትርፍ የለውም ሰባቱም ለእኔ አንድ ናቸው ትል ነበር እና ሁላችንም አንድ ነን ብቻ እንደዚህ አይነት ነገሮች ያስተዛዝቡናል። ቅድሚያ ለሱ ተሰጠው ምናምን ነገር ጉዳዩን ጨርሶ ሄዷል ይባላል እና ያስተዛዝበናል። ለፈረንጅ ያለን ግምት የኛን ባህር ልብስ በቃ እንግዲህ ሚዲያዎች ላይም ካያችሁ አሳደው ፈረንጅን ቃለ መጠይቅ ለማድረግ በቃ አንተን ማንም ዞር የሚያ የለም እና ለፈረንጅ በቃ ፈረንጅ እንዲያደረገ ምናምን በልክ ቢሆን ጥሩ ነው። ወሰኑን አይጣስ፣ እኛነታችን ይዳብር፣ እኛን እንስማ፣ የእኛን እናክብር። የእኛን ካላከብር ማንም አያከብረንም። አንተ ልጅ አታድርቀን ምንድን ነው የምትለ ምናምን ስትሉ እንግዲህ ከፈረንጅ ጋር ተያይዞ ብዙ ነገሮችን ተቀብለናል እና ብዙ ጊዜ ባለፈው ሳምንት ዝብቴ ላይ እንዳሳየኋችሁ ሱሪ ዝቅ ማድረግ እንግዲህ ብዙ ጊዜ ወንዶች እኛ ወጣቶች የምንተችበት ነገር አንዱ ነው ብያቸዋለሁ እና
ሱሪ ዝቅ አርገው ፎቶ ነው የሚነሱ አሉ። ፌስቡክ ላይ በተለያዩ ጊዜ አታያላችሁና እንዲብለው ባለፈውም ነግሬያችኋለሁና አንድ በጣም የገረመኝ ፎቶ ፌስቡክ ላይ አግኝቼ እንደው ተመልካቾቼ ላሳይ ብዬ ነው ፊታቸውን ለጊዜው ሸፈን አርገናል። እንደዚህ አይነትም ፎቶ አነሳሳለ ስልጣኔ ነው ተብሎ ነው እንግዲህ እዩልኝ እስኪ። አሁን እንግዲህ አይታችሁታል። በጣም ያስተዛዝማል። ወላጆች ልጆቻችሁ ላይ በጣም ትኩረት ልጆች ላይ። ብዙ ጊዜ በዚህ ፕሮግራም ልጆችን መሰረት ያደረጉ ነገሮችን እናነሳለንና ምክንያቱም እኚህ ልጆች በጥሩ እየተቀረጹ ለነገ ሀገር ተረካቢ ስለሆኑ ወጣቶች፣ ህፃናትን ኮዲው እየቀረጽን ነገ ይችን ሀገር ወደ ብሩህ ተስፋ ወደ ተሻለ ጎዳና የሚያራምዱ ልጆች ናቸውና ልጆች ላይ ነው ብዙ ጊዜ የተነጋገርን የምንገኘው። ልጆች የውጭ ነገር ልጆች መጥቶ ወላጆች ጥንቃቄ ቢደረግ ጥሩ ነው። ልጆች ላይ ትኩረት ቢደረግ ጥሩ ነው። ወጣ ያለ ነገር ሲያደርጉ ቁጣ ያስፈልጋል፣ ቆንጠጥ ማድረግ ያስፈልጋል። በስነ ምግባር ልጆችን በግብረ ገብነት ማሳደግ ያስፈልጋል። እና ብዙ ጊዜ ለልጆች ትኩረት አለመስጠት ነው ልጆችን እንደዚህ አይነት ስርዓት አልበኝነት ላይ የሚዳርገው። ምክንያቱም ወላጅ ጠዋት ወጥቶ ማታ በስራ ድክም ብሎ ይገባል። ሲመጣ ልጅ ተኝቷል። ልጅ ከሰራተኛ ጋር ወይም ከሞግዚት ጋር ነው የሚውለው ቤት ውስጥ። እና እንደዚህ አይነት ነገሮች ክፍተት ለብዙ ማህበራዊ ቀውሶች ችግሮች ይዳረጉ ነው። ወጣ ያሉ ነገሮችን ስንሰማ ብዙ ጊዜ እንደነግጣለን። ልጅ እንደዚህ ያደረገ፣ ልጅ እንዲህ ቤት ውስጥ፣ ልጅ ከአባት ጋር፣ ልጅ ከእናት ጋር እንዲተጣላ፣ እንዲሆነ፣ እንዲተጋጨ የሚሉ ነገሮች እንሰማለን። እና ይሄ ለልጆች ጊዜ አለመስጠት ነው፣ ትኩረት አለመስጠት። ትኩረት ለህፃናት፣ ትኩረት ለልጆች ያስፈልጋል። ልጆች ጭንቅላት ላይ ብዙ ነገር ሊሰራ ይገባል። ወላጆች ጥንቃቄ ይደረግ ልጆች ላይ። ልጆችን ጥላችሁ ለበርካታ ጊዜያት አትሽሹ። የእናንተ ፍቅርም ያስፈልጋቸዋል፣ ጥንቃቄም እንክብካቤም ያስፈልጋቸዋል። የአብርነት ቆቻችሁ ከኛ ጋር ይሁን። በድጋሚ የተከታተላችሁ የምትገኙ ትዝብትን ነው። እኔ እንዳልክ ነኝ። ምንድነው ቁም ነገር ምታወራት ካላችሁ ያው ዘና ላርጋችሁ ብዬ ነው። በቁም ነገር ዘና ምን ሆኜ ነው? ብቻ እንደዚህ አይነት ነገሮችም አሉ። እኔ እንዳልክ ነኝ። ትዝብት ነው ፕሮግራሙ መጣው።